ሰላም ተነስተልኝ እንዴት አደረራችሁ በያላችሁበት ሰላምታችሁ አተወረጅ ብረ ያሳፈራችሁ ዛሬ ቅዱስ ተክለ ሃይማኖት ቤተክርስቲያን 72 ጎርች ማውንት ላይ ነበርኩኝ ዘበኛ ሆኜ ነው አልኩት ትንሽ አረፍኩኝ ስልከ ኤልያስ ጋር ደሞ መጡብኝ አሁን ቲኬት አለ እዚህ ጋር ልዩ የአዲስ አመት የዝማሬ ምሽት መርሃ ግብር እንደ 50 ብር 50 ብር ራት በልቼ ዝማሬ ሰምቼ ስብከት ሰምቼ ማይ ጉድነስ አመስግኝ ኦ ኤልያስ አንድ ቲኬት ኦልሬዲ ኤልያስ እዚህ ሊገዛ ነው እንደ 237 ሳክፊል ላይ 237 ሳክቪል ስትሪት ላይ ቶሮንቶ ሴፕቴምበር 7 እንዳያመልጣችሁ ቅዱስ ተክለ ሃይማኖት ቤተክርስቲያን ያዘጋጀው የራት የዝማሬ ምሽት የአዲስ አመት ሴፕቴምበር 7 በነጋታው ሴፕቴምበር 8 የኛ ሙቪ ይለቀቃል ደምታቁት የኔ ሙቪ ሰምታችሁ አይደል የኛ ሙቪ ይለቀቃል በ8 በ7 237 ሳክቪል ላይ እንገናኛለን አይዟችሁ በርቱ በጣም ቆንጆ ጥሩ ስራ ነው የምትሰሩት በርቱ እግዚአብሔር ይባርካችሁ እንመጣለን እኔ እንደውም አልገዛም የሆነ ጥርጣሬ ላይ ነበርኩኝ አሁን በቃ ሁለት ገዛቸዋለሁ ሁለት ቲኬት ገዛቸዋለሁ ኦኬ ምንም ችግር የለም የሴፕቴምበር 7 ዝግጅት እንዳያመልጣችሁ ይያልኩኝ አሁን በዚህ የበገና ዜማ ለያቸዋለሁ ከዛው ከቅዱስ ተክለ ሃይማኖት ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች ናቸው ወደ በገናው You have to put it next to the